ሰላም የዩቲዩብ ቤተሰቦች፣ ዛሬም ባለፈው ከተማርነው ላይ ምንቀጥል ይሆናል። ስለ ቨርብ ማየት መጀመራችን የሚታወቅ ነው። በባለፈው ቪዲዮአችን ላይ ቨርቦች ምንድን ናቸው፣ ቨርብስ በምን አይነት መልኩ መከፋፈል አለበት የሚለውን ሰፋ ባለ ሁኔታ ለማየት ሞክረናል። የዛሬውን ቪዲዮ ከመከታተላችሁ በፊት ከቻላችሁ ወደ እሱኛው ቪዲዮ ሄዳችሁ እሱን አይታችሁ ወደዚህኛው ብትመጡ የተሻለ ነው። ከታች ዲስክሪፕሽን ላይ አስቀምጬላችኋለሁ ሊንኩን። እሱን አይታችሁ የዛሬውን ትምህርት ለመከታተል አይከብዳችሁም ማለት ነው። ቨርብ ለሁለት መከፈል እንደሚችሉ አይተናል። ሜይል ሊባሉ ይችላሉ፣ ወይ ደግሞ ሄልፒንግ ቨርብ ልንላቸው እንችላለን። ሄልፒንግ ቨርብ ሌላ መጠሪያቸው ኦግዚላሪ ቨርብ ይባላሉ። ስለዚህ አንድ ቨርብ ወይ ሜይን ቨርብ ሊሆን ይችላል፣ ወይ ሄልፒንግ ቨርብ ሆኖ አረፍተ ነገር ውስጥ ሊያገለግል ይችላል። ሜይን ቨርብ ደግሞ ሄልፒንግ ቨርብ ከዚህ በኋላ ወዴትም አይከፋፈሉም። በስራቸው ምንም አይነት ካታጎሪ የላቸውም። ሜይን ቨርብ ግን ሬጉላር ሊሆኑ ይችላሉ ወይ ደግሞ ኢሬጉላር ሊሆኑ ይችላሉ። አንድ ሜይን ቨርብ ሬጉላር ነው የምንለው መቼ ነው? ኢሬጉላር የምንለው መቼ ነው? ለምሳሌ ቲች የሚል አንድ ቨርብ አለኝ። ቲች ማለት ማስተማር ማለት ነው፣ ቨርብ ነው። ስለዚህ ቲች የሚለው ሜን ቨርቤ ነው፣ ፕላስ ደግሞ ሬጉላር ነው ወይስ ኢሬጉላር ነው እሱን መለየት መቻል አለብኝ። ሌላ ወርክ የሚለውን እኔ ወርክ ቨርብ ነው። ሰው የትኛው ቨርብ ሬጉላር ነው ወይስ ኢሬጉላር ነው የሚለውን ለመለየት ምንድነው የምታደርጉ? የእነዚህን ቪዋን ቪቱ ቪስሪ ቅርጽ ማወቅ ነው የሚያስፈልገው። ቪዋን ቪቱ ቪስሪ እነዚህ ቅርጾች በጣም አስፈላጊ ናቸው። ለምሳሌ የቲች ቪዋኑ እራሱ ቲች ነው፣ አይቀየርም። ብዙ ጊዜ የምናውቃቸው ቃላቶች ቪዋን ናቸው፣ እኛ የምናውቃቸው ቨርብ ዋናቸውን ነው። ቨርብ ቱ ቨርብ ስሪያቸውን ማወቅ ያስፈልገናል። ቲች ተውት ተውት ይሆናል ማለት ነው። የቲች ቪቱ እና ቪስሪ በዛ መልኩ ይሆናል። የወርክ ደግሞ ወርክ ቪዋን ሲሆን ወርክ ቪቱ ደግሞ ወርክድ። ምንድን ያደረኩትኝ ኢዲ ነው የጨመርኩት። ወርክ የሚለው ላይ ኢዲ የምትል አንድ ቅጥያ ጨመርኩኝ። ቪስሪም ላይ ተመሳሳይ ወርክድ ነው የሚሆነው። ኢዲ ካያችሁ ቪቱ ላይ እዚህ ሁለተኛው ላይ ሶስተኛውም ላይ ኢዲ ነው የሚሆነው። ስለዚህ ቲች ሬጉላር ነው ወይስ ኢሬጉላር ነው? ወርክም እንደዛው። ሬጉላር የምንላቸው ኢዲ የሚጨመርባቸው ሬጉላር ይባላሉ። ቪቱና ቪስሪያቸው ላይ ኢዲ ብቻ የሚጨመርባቸው ወርክ። ለምሳሌ እንደዛው ማለት ነው። ለርን ምናምን እያልኩኝ ሌሎችም ቃላቶችን መዘርዘር ይችላሉ። ኢሬጉላር የምንላቸው ግን ያለ ኢዲ ሼፓቸውን የሚቀያየሩ። ቲች የሚለው ላይ የሆነ ነገር አይደለም፣ ኢዲ የሚል አልጨመርኩኝ እዚጋ፣ ቶት ወደሚለው የመጣው። ስለዚህ የዚህ አይነት ቨርቦች እንደዚህ ይላቸዋል ማለት ነው። ስለዚህ የዛሬው ትምህርት ዋና አላማ ምንድን ነው? እናንተን ስለ ሜይን ቨርቦች እንድታውቁ። በመቀጠል ደግሞ ሬጉላር የምንላቸውና ኢሬጉላር የምንላቸው እነማን ናቸው የሚሉትን በስርዓት መለየት እንድትችሉ ነው። ፕላስ ደግሞ ሬጉላርና ኢሬጉላር ላይ ቨርብ ዋን፣ ቨርብ ቱ፣ ቨርብ ስሪ እነሱን ማወቃችንስ አላማው ምንድን ነው የሚለውን እናያለን። አጠር ያለች ቪዲዮ ትሆናለች ብዬ አስባለሁ። አብራችሁን ነው። በዋናነት እነዚህ ቪ ዋን ቪ ቱ ቪ ስሪ። ቪ ምን ማለት ነች? ቨርብ ማለት ነች። ቨርብ ዋን ቨርብ ቱ ቨርብ ስሪ ለምን አስፈለጉን? ሶስት የቨርብ ቅርጾች ለምን ያስፈልጉናል? እንግሊዝኛ ለምታውቋቸው ማንኛውም ግሶች ለምሳሌ እንዘርዝራቸው ቢባል ኪክ፣ ስታርት፣ ቢግን፣ ኢት ፕሌይ እያለን የተለያዩ ግሶችን ወይ ደግሞ ቨርቦችን መዘርዘር እንችላለን አይደለ? እንግሊዝኛ ላይ የምታውቋቸውን ማንኛውም ግሶች አንድ ቃል ቨርብ እስከሆነ ድረስ እነዚህ የምናውቃቸው እዚህ ጋር የምንዘረዝራቸው እነዚህ ቨርብ ዋን ናቸው። ቅርጻቸው ይሄ የምናውቀው የመጀመሪያው ቅርጽ ቨርብ ዋን ነው። ቨርብቱና ቨርብ ስሪያቸው እንድታውቁ ነው የሚፈለገው። እነዚህ በሙሉ እንግሊዝኛ ላይ ያለ ግስ በሙሉ እንግሊዝኛ ላይ ስምንት የቃል ክፍል አለኝ። ናውን ፕሮናውን፣ አጀክቲቭ፣ ቨርብ፣ አድቨርብ፣ ፕሪፖዚሽን፣ ኮንጃክሽን እና ኢንተርጀክሽን ስምንት የቃል ክፍሎች አሉኝ። ከስምንቱ ውስጥ የዚህ አይነት ቃላቶች ምን እንላቸዋለን? ቨርብ የምንላቸው ድርጊትን ወይ ደግሞ መሆንን የሚያሳዩኝ። የመጀመሪያው ክፍል ላይ
ድርጊት አይ ሚን ቨርብ ምንድን ነው የሚለውን በሰፊው አይቻለሁ። እሱን አልደጋግም ብዬ ነው። ቨርብ የሚባሉ ቃላቶች በሙሉ ቪቱ አላቸው፣ ቪስሪ አላቸው። ቅርጻቸውን ይቀያይራሉ ማለት ነው። ነገር ግን ናውኖች ግን ቅርጻቸውን ቪቱና ቪዋን ምናምን እያለን የላቸውም። ናውኖች ፕሮኖን ምናምንም እንደዚያው። ስለዚህ ቨርቦች ሁሉም ቨርብ እንግሊዝኛ ላይ የሚገኝ ቪቱ አለው፣ ቪስሪ አለው። ለምን አስፈለገ የሚለውን እንመጣበታለን። ስለዚህ ቪቱ አላቸው፣ ቪስሪ አላቸው። ኪክ ቪቱ ጋር ስንመጣ ራሷን ኪክ ጽፍና ምንድነው ማደርገው አጠገቧ ኢዲ ማስቀመጥ ነው። እዚህ ጋር ቪቱ ላይ ማለት ነው። ከቨርቧን ወደ ቨርብ ቱ በሚሄድ ጊዜ ምንድነው ያደረኩት? ራሱን ወሰድኩት እና ኢዲ ነው የጨመርኩበት። የዚህ አይነት ግሶችን በምታዩ ጊዜ ቪስሪያቸውን ጋር ስትሄዱ ራሱን ነው የምትወስዱት። ቪቱ ኢዲ ከሆነ ማለት ነው። እዚህ ጋር ኢዲ ካለ እዚህ ጋርም ተመሳሳይ ነው የሚሆነው። ስታርት የምትሏም እንደዛው ስታርትድ። አሁን እነዚህም በመሸምደር ነው የሚታወቁት። ስታርትድ ከሆነ እዚህ ጋርም እዚህ ጋር ስታርትድ ነው የሚሆነው። ቢግን የሚለው ግን በኢዲ አይደለም የሚቀጠለው። ቢግን የሚለው ቢጋን ይሆናል። በመሸምደር ነው የሚታወቁት ቪቱና ቪስሪዎች። ቢጋን ፋይናሊ ቢገን። እዚህ ጋር ዩ ነች፣ እዚህ ጋር ኤ ነች። እንደዚህ ይሆናል ማለት ነው። ኢት የምትለው ደግሞ መብላት ማለት ነች። ኤት ኢትን። አሁን እዚህ ጋር የምፈጥንባችሁ ይህንን ቀስ በቀስ ነው የምትሸመድዱት። ይህን ደግሞ እንድትሸመድዱት የቨርብ ሊስቶችን ቨርብ ዋናቸውን፣ ቨርብ ቱዋቸውን፣ ቨርብ ስሪያቸውን የዚህ ቪዲዮ መጨረሻ ላይ አታች አደርግላችኋለሁ። ፕሌይ የሚለው ፕሌይድ። ስለዚህ እዚህ ጋር ቨርብ ቱ ፕሌየር ነው ካልኳችሁ ቨርብ ስሪም ፕሌይድ እንደሚሆን ማወቅ አለባችሁ። ተመሳሳይ ነው የሚሆነው ማለት ነው። ኢዲ ኮ ነው የሚጨመረው ፕሌይድ። እዚህ ጋር ላስተላልፍ የፈለኩት መልእክት ምንድን ነው? ማንኛውም ግስ የሚባል ወይ ደግሞ ቨርብ የምንለው ቃል ቨርብ ዋን አለው፣ ቨርብ ቱ አለው፣ ቨርብ ስሪ አለው። ለምሳሌ ሌላም ቃል ዱ የሚለው ዲኦ ዱ የምንለው ቨርብ ነው አይደለ? ስለዚህ ቨርብ ከሆነ ቪ ዋን አለው፣ ቪ ቱ አለው፣ ቪ ስሪ አለው። ቪ ዋኑ ዱ ነው፣ ቪቱ ዲድ ነው፣ ቨርብ ስሪው ደግሞ ደን ይሆናል። ጊቭ ለምሳሌ መስጠት፣ ጊቭ ቨርብ ዋን አለው፣ ቨርብ ቱ አለው፣ ቨርብ ስሪ አለው። ለምን? ቨርብ ስለሆነ ማለት ነው። ጊቭ ጌቭ ጊቭን፣ ድራይቭ ድሮቭ ድራይቭን፣ የተለያየ ስለዚህ ድሪንክ ድራንክ ድረንክ። ስለዚህ ማንኛውም ግስ ቨርብ ዋን አለው፣ ቨርብ ቱ አለው፣ ቨርብ ስሪ አለው። እሱን መጀመሪያ ማወቅ አለባችሁ ማለት ነው። አሁን በማስከተል ሬጉላር ኢሬጉላር እያልን እንመጣለን። ምንድን ነው ቨርብ ዋን ለምን አልን፣ ቨርብ ቱ አልን፣ ለምን ቨርብ ስሪ አልን? ይሄ የእንግሊዝኛ በጣም ኮር በዋናነት መታወቅ ያለበት የሚያስፈልግ ለአንድ ቋንቋ ተማሪ በጣም አንገብጋቢ ነገር ነው። እነዚህ ቅርጻቸው የተቀያየረው ለምንድን ነው? ለምሳሌ ትርጉም ለውጥ ያመጣሉ። የምን የቴንስ የጊዜ ትርጉም ለውጥ ያመጣሉ። አማርኛም እኮ ቅርጽ ይቀያየራል። አንድ ቋንቋ ቅርጽ የማይቀያየር ከሆነ ለመግባባት እንቸገራለን። ለምሳሌ እበላለሁ ስል የሆነ ትርጉም አለው አይደለ? በላሁ ሁለቱም የሚያመሳሰላቸውም የሚያለያያቸውም ነገር አለ። እበላለሁ ስል ምን ለማለት ነው? ለምሳሌ ምግብ ሁልጊዜ እበላለሁ ለማለት ሊሆን ይችላል አይደለ? ስለዚህ እበላለሁ የምትሏን ቅርጿን ይቺ ቅርጽ አይታችሁ ይቺ እበላለሁ የሚትሉ እነዚህ የቃላቶቹ እነዚህ ቅርጹን ታዩትና ኦኬ፣ ይሄ ልጅ ሁሌ ምግብ ይበላል ወይ ደግሞ ይሄ ልጅ ሁሌ የሆን ነገር ይበላል ለማለት ፈልጎ እንደሆነ ትረዳላችሁ ማለት ነው። ይሄን ቅርጽ ስታዩ ይሄ ቅርጽ ደግሞ ሼፑን ይቀየርና በላሁ ይላል። ሁለቱም የሚያመሳሰላቸው ምንድን ነው? ሁለቱም ስለ ምግብ ነው የሚያወሩት፣ ስለ መብላት ነው የሚያወሩት አይደለም። ስለዚህ ሁለቱም እየተጠቀምን ያለነው ግስ ይሄ ቨርብ የምንለው በእንግሊዘኛው ተመሳሳይ ነው፣ መብላት የምንለው ማለት ነው። ነገር ግን ቅርጹን ግን ቀይሮ ነው የመጣው። ቅርጹ መቀየር አለበት። ለምሳሌ እሱ የሚለው እንደዚህ ቪዋን ቪቱ ምናምን እንዳለው ቅርጹ አይቀያየርም። ቱ የምትል ለምሳሌ ቃል አለች አይደለ? ቱ እሷን አሁን ቅርጹ አይቀያየርም። ቨርቦች ቅርጻቸውን ይቀያየራሉ። አላማም ደግሞ አላቸው። ቅርጻቸውን የሚቀያየሩበት ዋነኛ ጥቅም ስለዚህ እዚህ ጋር ቅርጹ ስለተቀየረ ምን እንረዳለን? በላው ሲል ኦኬ፣ ቅድም እበላሉ ሲል ሁሌ የሚበላ ነገር እንደሆነ እናስባለን። በላው ሲል ግን ሁሌ ይበላል ብዬ አላስብም። በላው ስል ስላለፈ ስለ ፓስት ነገር ለማውራት እንደፈለገ ነው መገንዘብ ያለብኝ። በላው ሲል ኦኬ፣ ስላለፈ ነገር በላው እያለኝ ነው፣ የአለፈ ነገር ነው ብዬ እረዳለሁ ማለት ነው። ስለዚህ ቅርጹን መቀየሩ ምንድን ነው ጥቅሙ? ቴንስ ነው ማለት ነው። ዞሮ ዞሮ ቴንስ ማለት ታይም ማለት ነው። ጊዜን ነው ኢንዲኬት እያደረገልኝ ያለው፣ ጊዜ ነው ኢንዲኬት እያደረገልኝ ያለው። ይህንን ቴንስ ላይ በሰፊው እናየዋለን። ቴንስ ላይ አልደረስንም። ፓርስ ኦፍ ስፒችን ከጨረስን በኋላ ወደ ቴንስ ነው የምናመራው።
ያኔ በደንብ እነዚህ ቨርቦች ምላቸው ነው ቨርብ 1 ቨርብ 2 ቨርብ 3 ያኔ በጣም እንጠቀምባቸዋለን። ስለዚህ ወደዚህኛው ስናመጣው አሁን እቺ እበላለው ምትሏን አይልና አይ እኔ ነኝ ስለዚህ እምበላው ነኝ ስለሆንኩኝ አይ የሚለውን ነው መጠቀም ያለብኝ። እዚህ ጋር መብላት በእንግሊዘኛ እቺ ነች። እንግሊዘኛ እንደምታዩት እዚህ ጋር እበላለው አንድ ቅርጽ ነው፣ በላው ሁለተኛ ቅርጽ ነው። ሌላም ሶስት ምናምን እየጨመረን መሄድ እንችላለን። በልቻለው ምናምን እያልኩኝ በልቼ ነበር ምናምን ቅርጾቹን ይቀያየራሉ። አሁን ኢት ነው ኤት ነው ኢትን ነው መጠቀም ያለብኝ። በዘዋዋሪ ቨርብ 1 ነው ቨርብ 2 ቨርብ 3 እበላለሁ ማለት አይ ኢት ነው ማለት ያለብኝ። ቪ 1 ነው መጠቀም ያለብኝ እበላለሁ። በላሁ ለማለት ደግሞ ያለፈ ነገር ለማውራት ስፈልግ ደግሞ አይ ኢት አልልም፣ አይ ኢትንም ላልል ይችላሉ፣ አይ ኤት ነው የምለው። አሁን የኢቴንስ ትምህርት ነው። ስለዚህ ቅርጹ መቀየሩ ጥቅሙ ምንድን ነው? ጊዜን ኢንዲኬት ያደርግልኛል፣ መቼ ያ ድርጊት ተፈጸመ። መግባባት የምንችለው ድርጊቱ አሁን ለምሳሌ የሆነ ሰው ና ምግብ ብላ ብላችሁት በእንግሊዝኛ ነው እየተግባባችሁ ያላችሁት። አይ ኤት ሲላችሁ ለምሳሌ ኤትን የማታቋት ከሆነ ቪቱ ላይ የምትገኝ እንደሆነ የማታውቁ ከሆነ በሌላ ትርጉም ልትረዱ ትችላላችሁ ማለት ነው። ያ ድርጊት መቼ ተፈጸመ የሚለውን መረዳት የምትችሉት እነዚህ ቪዋን ቪቱ ቪስሪ ፕላስ ደግሞ ስለ ቴንስ በስርዓት በምትረዱ ጊዜ ይሆናል ማለት ነው። ስለዚህ ቪዋን ቪቱ ቪስሪ ብለን መከፋፈላችን የመጀመሪያና ዋነኛ ጥቅሙ ይሄ ነው ማለት ነው። በመቀጠል ሬጉላር ቨርብ ኢሬጉላር ቨርብን እናያለን። አብራችሁ ነው ሬጉላር ቨርብ ስለሚባሉት ስለመሄድ ስንሞክር፣ ቅድም እንደተነጋገር ነው አንድ ቃል ቨርብ እስከሆነ ድረስ ቨርብ ዋን አለው፣ ቨርብ ቱ አለው፣ ቨርብ ስሪ አለው። ሬጉላር የምንላቸው ቪ ዋን ቪ ቱ ቪ ስሪ አለን ብለናል አይደለ? ለምሳሌ ረን የሚል ቃል አለኝ፣ ለርን የሚል ቃል አለኝ። ረን የሚለውን ቪቱ ጋር ሲሄድ ምን ትሆናለች? ራን ትሆናለች። እነዚህም በመሸምደድ ነው የምታውቁት። መሸምደድም ደግሞ አለባችሁ፣ ከቀላሉ ወደ ከባዱ ወይ ደግሞ በጣም ብዙ ጊዜ ከምንጠቀምባቸው ቃላቶች ወደ ከባዱ እያደረጋችሁ ትሄዳላችሁ። ያኔ ቀስ በቀስ ታውቋቸዋላችሁ ማለት ነው። ስለዚህ ረን ቨርብ ዋን ነች። ቨርብ ቱ ጋር ስመጣ ራን ይሆናል። ቨርብ ስሪ ጋር ደግሞ ረን። ይቺ ቪ ዋኗ እዚህ ጋር ትመሳሰላለች፣ እንዳጋጣሚ ነው፣ ሁሌ አይደለም። ለርን የምትለዋ ደግሞ ቪ ቱ ጋር ለርንድ ለርንድ ቪ ስሪ ጋር ለርንድ። አሁን በረንና በለርን መካከል ያለው ልዩነት ምንድን ነው? ረን ወደ ቪቱ ስትመጣ ራን የሚል ሼፖዋ ሬጉላር አይደለም፣ ኢሬጉላር ነው ሼፖዋ። እዚህ ጋር ግን ለርን ራሷ ለርንን ይዛ ትመጣና ኢዲ ነው የምትጨምረው፣ ቀጥሎ ኢዲ። ስለዚህ በለርን እና በረን መካከል ያለው ልዩነት ምንድን ነው? ለርን ሬጉላር ቨርብ ነው፣ ሼፑን በተመሳሳይ መልኩ ነው፣ ኢዲ እየጨመረ ነው የሚቀጥለው ማለት ነው። ስለዚህ ሬጉላር ቨርብ የምንላቸው ከቨርብ ዋን ወደ ቨርብ ቱ ወደ ቨርብ ስሪ በሚሄዱ ጊዜ ለርን የነበረውን ለርንን እጽፍና ኢዲ ነው የምጨምርበት ማለት ነው። ይሄ በመሸምደር ነው የሚታወቀው። ለርን ኢዲ ነው የምጨምረው። እንቀጥል። ላቭ ለምሳሌ ሬጉላር ነው። ላቭ ሬጉላር ነው ካልኳችሁ ቪቱና ቪስሪዩ ማወቅ አለባችሁ። ሬጉላር ከሆነ ምንድን ነው? ላቭድ ነው የሚሆነው ማለት ነው። እዚህ ጋርም ላቭድ። አሁን እዚህ ጋር ዲ ብቻ ነው የጨመር ነው። እዚህ ጋር ዲ ብቻ ነው። እዚህ ጋር ግን ኢዲ ነው የጨመር ነው። ዲ የጨመር ነው ኦልሬዲ ኢ ስላለች ድጋሚ ኢ አይደረግም። ዲ ብቻ ነው የምታደርጉት። ኦፕን። ኦፕንም ሬጉላር ቨርብ ነው። ሶ ሬጉላር ቨርብ ከሆነ ደግሞ ኦፕንድ ይሆናል ማለት ነው። ያያችሁ ነው፣ ኢዲ ነው እየጨመርኩ እየሄድኩኝ ያለው ታየ አይደለ? ስለዚህ የዚህ አይነት ግሶች ሬጉላር ቨርብ እንላቸዋለን። ለምን? ከቪ1 ተነስተው ወደ ቪ2 ወደ ቪ3 ሲሄዱ ኢዲ ነው እየጨመሩ የሚሄዱት። እነዚህ ለመሸምደድ በጣም የማይከብዱ ቀለል ያሉ ናቸው። ትንሽ ኢሬጉላር የምንላቸው አሁን በቀጣይነት የምናያቸው እነሱ ሊያስቸግሩ ይችላሉ። ሌላ ደግሞ የምታዩት አንዳንዴ ቪ አይ ኤን ጂ የሚባል ደግሞ አራተኛ ምንድን ነው? ቪዋኑን ታመጡትና ቪ አይ ኤን ጂ የሚባለው ቀላሉ ቪዋኑ ለርን የሚለውን ትጽፉትና አይ ኤን ጂ መጨመር ብቻ ነው። እነዚህ ደግሞ ጥቅም አላቸው። አሁን እነዚህ መከፋፈላቸው እንዳልኳችሁ ቴንስ ትምህርት ላይ ነው የሚያስፈልጓቸው። ለቴንስ ትምህርት እያዘጋጇችሁ ነው አሁን።
ቴንስ ላይ በመንደርስ ጊዜ እነዚህን አልደግምም v1 v2 v3 ማወቅ አለባችሁ ማለት ነው ለምሳሌ ፈተና ላይ ብዙ ጊዜ ራስኩ ይመጣል i have will እና dash my homework ይላል my home work አሁን እዚች ጋር verb እንድጨምረው ለምሳሌ ምርጫ ነው i have dash ብሎ my homework ይላል ከዛ እዚች ጋር ለምሳሌ finish የምትለውን ቃል አስቀምጥላችሁ finish regular verb ነች ስለዚህ እዚህ ጋር finished ይሆናል ስለዚህ እዚህ ጋርም finished ይሆናል ማለት ነው አሁን ምርጫ ላይ a finish ሆነ b finished ሆነ ስለዚህ ሁለት ምርጫ ነው ያለን a finish b ላይ ደግሞ finished ስለዚህ በዳሹ ቦታ finish ነው finished ነው መግባት ያለበት ያ ማለት v1 ነው v2 ነው v3 ነው መግባት ያለበት i have ብዬ ከጀመርኩኝ እዚህ ጋር ሁሌ መምጣት ያለበት v3 ነው ሁሌ መምጣት ያለበት ስለዚህ ጥቅማችሁን እየተረዳችሁ ነው v2 ከከተታችሁ ትርጉም አልባ ነው የሚሆነው v1 ከተታችሁ ትርጉም አልባ ይሆንባችኋል ስለዚህ finished ዲቺ v3 እንጠቀማለሁ ማለት ነው እንዳጋጣሚ v1ም ተመሳሳይ v2ም ተመሳሳይ ነች ሬጉላር ስለሆነች ነገር ግን ካፍ ቀጥሎ ሁሌ ይመጣው v2 ሳይሆን v3 ነው እዚህ ጋር ነው መስመጡት ማለት ነው finished ስለዚህ ይቺኛዋን በዚች ቦታ ስትተኩ ፈተናም ላይ ብዙ ጊዜ እኮ ያው የሃይ ስኩል ተማሪዎችም የምንሳሳተው v1 v2ን ባለማወቅ ነው የእንግሊዘኛ ፈተናዎች ላይ ማለት ነው ስለዚህ ሬጉላር ቨርብ የምንላቸው they are verbs that change their shape from v1 to v2 by just adding ed in both forms in the verb 2 and in the verb 3 verb 2ም ላይ verb 3ም ላይ ed ብቻ እየጨመሩ ሼፓቸውን የሚቀይሩ regular verb እንላቸዋለን ማለት ነው በማስከተል ደግሞ አሁን ቅድም regular verb ላይ ተናል አሁን ደግሞ irregular verb እንኔ e re regular ቅድም regular ምትለው ከዚህ እስከዚህ ነበር ብቻ ፊለፊቷ ir ነው የጨመርኳት እቺ prefix እንላታለን ሌላ ትምህርት ነው ቀጥያ ቀድመ ቀጥያ ማለት ነው ፕሪፊክስ በዚህ በኩል የሚመጣ ቀጥያ ደግሞ ከቃሉ በኋላ ሰፊክስ ይባላል ምንድነው እየሰራች ያለችው ማፍረስ ነው ማለት ሬጉላርን ተቃራኒ ኢሬጉላር አደረገችው ኢሬጉላር ቨርብስ ስለዚህ አሁን እንደ ቀድሙ ቨርብስ ከሆኑ ድረስ ቨርብ 1 አላቸው ቨርብ 2 አላቸው ቨርብ 3 አላቸው ፋይናሊ ደግሞ በታቋስም የምትጠቀማቹ ቪኤንጂ ቪኤንጂ ደግሞ ቀላሉ ሼፕ አሁን ላይ አይኤንጂ መጨመር ብቻ ነው ቀላሉ ስለዚህ የቀድሙ ለምሳሌ ለርን ብዬ ምንድነው ያደረኩት ቪቱ ለማድረግ ይሄ ኢሬጉላር ነው ሬጉላሮች ላይ ግን ለርን ራሷን አመጣትና ቪዋኗን ኢዲ መጨመር ነው ብያቸዋለሁ ኢዲ መጨመር ነው እዚህ ጋር ኢሬጉላር ቨርቦች ላይ ግን እሱ አይሰራም ኢዲ እየጨመራችሁ አይደለም ቪቱና ቪስሪውን የምታውቁት የተለያዩ ሼፖች ነው ያላቸው መሸምደድና መሸምደድ ብቻ ነው ያላቸው አማራጭ ማለት ነው ደግሞ ቀላላቸው ይሸመደዳሉ ለምሳሌ go የሚለውን ዩትስ go ብዬ ኢዲ አልጨምርበትም ኢዲ አልጨምርበትም ሼፑ ይለያያል go went gone ይሆናል ማለት ነው ሌላ ደግሞ eat ate ይሆናል ሼፑ ኢሬጉላር ነው ማለት ነው ሼፑን የሚቀያየርበት መንገድ ኢሬጉላር ነው eaten ይሆናል ሌሎችም መዘርዘር እንችላለን drive እዚህ ጋር drove ነው የሚሆነው ይሄ አሁን እኔም ሸምድጄ ነው ያስኩትኝ driven እናንተም በዛው መልኩ መያዝ አለባችሁ ማለት ነው እነዚህን ማወቅ በጣም ክሩሻል በጣም አስፈላጊ ነው ስለዚህ irregular verb ምንላቸው verb 1 ወደ verb 2 በሚመጡ ጊዜ እነዚህ learn እዚህ ካታጎሪ ውስጥ አይደለም ከgo ወደ went ይመጣል ከwent ወደ gone shape-ን irregular ቅርጹን በጣም የቀያየረ ይሄድብናል ving በጣም ቀላል ነው የgo ving going ጽፍና ing ነው going eat እንልና eating ይሄም ጥቅም ስላለው ነው ing tense ላይ ነው የሚያስፈልገን ስለዚህ regular እና irregular verb ምንላቸው ልዩነታቸው ይሄ ነው የዚህ ትምህርት አላማ ምንድነው እንግሊዘኛ ላይ የሚገኙ regular እና irregular verbዎችን እንድትለዩና እነሱን verb 2 verb 3ያቸውን እንድትሸመድዱ ነው እሱን ደግሞ ለማድረግ እንደ ምክር ምናግራችሁ ምንድነው እንግሊዘኛ ላይ ተቆጥሮ የማያልቁ verbዎች አሉ ሁሉም ደግሞ v2 v3 ያላቸው ምን ታረጋላችሁ ከ irregularዎቹ ጀምሩ irregularዎቹ ምንድነው ed አይጨመርባቸውም አይደለ ed አይጨመርባቸውም በቁጥር እነሱ ያንሳሉ እነዚህ irregular ምላቸው ከgo ወደ went ከwent ወደ gone ይመጣሉ አይደለም መጀመሪያ ላይ ከቻላችሁ 100 verbዎችን 100 verbዎችን irregular ይሆኑ ከv1 ከv ወደ v2 ወደ v3 በሚመጡ ጊዜ እነሱን መሸምደድ አሁን ከዚህ ቪዲዮ በኋላ irregularም regularም shape ያላቸውን የverb ፎርሞችን አመጣላችኋለሁ
የተመረጡ ናቸው። ሁሉም ቨርቦችን ማካተት አይቻልም፣ በጣም ብዙ ነው። ነገር ግን as a beginner ጀማሪ ሌቭል ላይ ላላችሁ መጀመሪያ መታወቅ ያለባችሁ አሉ። everyday ንግግር ላይ ወይ ደግሞ everyday ጽሑፍ ላይ ምን ተጠቀማችሁ ቨርቦች አሉ። እነሱ ደግሞ v1 v2 v3 ያቸው መታወቅ አለበት። ስለዚህ እሱን እየሸመደዳችሁ እየተለማመዳችሁ ጠብቁኝ። በቀጣይ ስለ verb to be verb to be ማለት am, is, are, was, where ምናምን ምን ላታለች ስለሷ ደግሞ በጣም ሰፋ አድርገን ለማየት እንሞክራለን። እስከዛው ድረስ መልካም የጥናት ጊዜ እመኝላችኋለሁ። መልካም ጊዜ።